በትነግ ወራሪ ኃይል ምክንያት የተቃጣውን የህልውና አደጋ ለመቀልበስ መንግስት ያቀረበውን የክተት ጥሪ በመቀበል ጠላትን ለመመከት ዝግጁ ነን ሲሉ በደብረ ማርቆስ ከተማ አማራ ሚዲያ ኮርፖሬሽን ያነጋገራቸው ነዋሪዎች ገለጹ። ነዋሪዎቹ ሁሉም ኢትዮጵያውያን በሀገር ህልውና ላይ የተቃጣውን ፈተና ለመቀልበስ ትግሉን እንዲቀላቀሉ መንግስት ኃላፊነቱን እንዲወጣ አሳስበዋል። ዘላለም አስፋው። ከሀገር በላይ ምንም ነገር የሚሆን የለም። ሁሉም ሰው ማናቸውም የምንቀሳቀስ ሰርቶ የሚያድረው ነጋዴውም ሁሉም በያለበት ተሰማራበት ተሰማርቶ የሚኖረው ሀገር ሰላም ስትሆን ነው። መጀመሪያ ሀገር ሰላም ካልሆነች ሁሉም ነገር የለም። ከህይወታችን በላይ ደግሞ ምንም ዋስትና ስለሌለው ሁሉም ሰው ትንሹም ትልቁም በየተቻለው እያንዳንዱ ህብረተሰብ እዚህ አድረስ ግንባር ድረስ መፋለም አለበት። ከሀገር በላይ ምንም ነገር ሊሆን ስለማይችል ማለት ነው። ጊዜው ታደለ ባላለውኝ ሰው በህይወት ለመኖር መታገል አለበት። ብንጠብቀውም የሁኔታው እየሰማ ነው እያየ ነው ያለ ነገር እዚህ መጡ እስከሚዘን ድረስ መጠበቅ የለብንም። ስለዚህ ሰው በአቅሙ በቻለው በተለያየ መንገድ መገዝና መተባበር አለበት። ለምን? ለራስ ሲባል። ለምን ሲባል? ለሀገር ሲባል። ለምን ሲባል? ለትውልድ ሲባል። ዘውዱ አዳሙ በቴሌቪዥንም በሶሻል ሚዲያም ያው አይቼዋለሁ መረጃውን። ስለዚህ አዎ እንትኑ መልእክቱ ተቀባይነት አለው ነው የምለው። ለምን? የህልውና ጉዳይ ነው ማለት የመኖር ያለ መኖር ሀገር ማለት እናት ማለት ነው። ሀገር ማለት ደግሞ ሲኖር እምነት ማለት ነው። እምነት የሚባል በሀገር ላይ ነው። ስለዚህ እምነት ቦታዎች እየተነኩ የእምነት ቦታው እየፈራረሱ እያንዳንዱ ዜጋ ዝም ብሎ የሚተሆነ ይሄ እምነት ራሱ ክርስቶስ ወይም ደግሞ በእያንዳንዱ መጠበቅ አለበት ስላለ እያንዳንዱ የእምነት ቦታዎችን እየፈረሱ መያት የለብንም። ስለዚህ ያለን ቁርጠኝነት ተነስተን እዚያ ቦታው ድረስ ሄደን መዋጋት አለብኝ። አሁን እኔ ከኔ ጀምሮ ራሱ ህድ ብባል በፍቃድ እንሰዳለሁ። መምራት የሚችሉ ማስተባበር መምራት አለባቸው። ባለሀብት ወይም ኢኮኖሚ ያለው ደግሞ በገንዘቡ እውቀት ባለው በእውቀቱ ችልም የሚባል ነገር መኖር የለበትም። እንችላለን እንኳን ራሳችን መደገፍ ቀርቶ ራሳችን ነጻ ማውጣት ቀርቶ ሌላም ሀገር መርዳት እንችላለን። ለምንድን ነው እዛ ያለው ችግር እዚህ ላይ መጣ? ምንም ዋስትና የለንም። ስለዚህ ሳይብስ እንደውም ሳይቃጠል በቅጠል እንደሚባል ሁሉ ቀድሞ መመከት አለብን። መንግስት አንዳንድ ጊዜ ይሄ በአንድ ቀን በሁለት ሳምንት ገብቶ መቀሌን የተቆጣጠረ መከላከያ ሊያቅተው አይችልም ብለን እንገምታለን ህብረተሰቡም። ስለዚህ በመንግስት የሚጠበቀው መናበብ አለበት። በእያንዳንዱ በየውስጡ ያለው ሸክላ ወይም በገንዘብ ሊደለል ስለሚችል እያንዳንዱ በውስጣችን ያለውን መጀመሪያ ማጥራት አለበት መንግስት። የውምርት በቃሉ ይባላሉ። መንግስት አሁን እንደ ሀገር ማለት ነው ትኩረት ሰጡ ሞቀድ እንትን ቀዝቀዝ የማለት ነገር ስላለ አንድ የተጠናክሮ ማጥፋት ቢቻል ጥሩ ነው። ጣሊያንን አሸንፈናል፣ ግጾችን አሸንፈናል። ለምን? ስለወረሩን። እኛ አሁንም እየወረርን አይደለም፣ ክልላችን ነው የተወረረው፣ አካባቢያችን የተወረረው። ስለዚህ ስንወረር መሸሽ ሳይሆን መመከት ነው ያለብን። ስንመክት የምንመክትበት መንገድ ደግሞ በተለያየ ስልታዊ በሆነ መንገድ ነው መመከት ያለብን። ሴቱም አረጋውያንም አዛውንቱም የሃይማኖት አባቶችም በየ ዘርፉ አስተዋጽኦ ማድረግ አለበት። አገር አንድነት ለኢትዮጵያ።